ከወጣን ከቤታችን አንድ ወር ከ15 ቀን ሆነን ከዛ በእኛ ወደ ላይ ወረካሉ የምትባል ከተማ ነበረች እዛ ስንኖር አንድ 16 ቀን ማለት ነው መጨረሻ ላይ ጦርነቱ በጣም ሲከሃድ ወደ ጎዳ የምትባል ቦታ ላይ ተሻገርን ከዛ እንደገና ተነስተን ደግሞ እንደዚሁ ጦርነቱ ሲነሳብን ደግሞ ወደፊት መጣ ድንታው መጣ ከዛ ሲመጣ እኛች ጀምር መርሳ መጥቶ እንፈናቀላለን ብለን አላሰብነውም ነበር ያው ድንገት ነው የመጣብን ልጋግር ያሰብኩትን እንኳን የጣል ሙቀሃ ጥጄ ሙቀሃውን እንኳን አላወጣሁትም ስመጣ ማለት ነው ዝም ብዬ እንደጣርኩትኝ ቤቱ ምን ይሆን አላውቅም መጣሁ ዝም ብዬ ከዛ ከመጣሁ ጀምሬም አለሁኝ ያው እዚህ ቦታ ላይ ነገር ግን ያው ከባድ ነው ሁሉም ነገር ከጎረቤቴ አሁን እርጉዝ አለች የዘጠኝ ወር እርጉዝ ማለት ነው እሷ አሁን ትሙት ደን አይታወቅም መውለድም የሚያወልዳት ሰው ጎረቤቴ የለም ሁሉም ሰው አቅም ያለው ሰው ወጥቶ መጥቷል አቅም ያለው ሰው ደግሞ እዛው ቀርቷል ስንመጣ ብዙ ነፍሰ ጡር ነኝ ልጅ ይዤ ነው የመጣሁት ያው ምንም አንዲት በለበስኳት ልብስ ብቻ ነው የመጣሁት ህብረተሰብ በጭንቅ ነው ያለው ጭንቀት ነው ምን አለ ረሃብ ነው ለምን ረሃብ ምልህ ማፍጮ የለም ገበያም የለም ስለዚህ ረሃብ ነው እንጂ ጭንቅ ነው እንጂ በጣም ጭንቅ ነው እንዴት ልብዬ ላስረዳህ እንደራሴ ጭንቀት ሁሉም ጭንቀተኛ ነው በጭንቀት ነው የነበር ነው ሰው አሁን ችግሩም ራብተኛ ራብ በቃ ራብ አለ በጥቅሉ ማለት ነው ራብ አለ ቢያንስ አሁን ጨው ልግዛ ብትል 150 ብር 160 ብር ነው ጨው ማለት እች ትንሿ ከሽከሿ ማለት ሙጫይቱ ፔስታል 15 ብር የነበረችው ጨው ማለት ነው 160 ብር 150 ብር ናት እና አሁን ማንኛውም ሰው አሁን ግዴታ 50 ብር 100 ብር ያለው ሰው መንገድ ላይ ብስኩት እንኳን እየገዛ እየበላ እየመጣ ነው ያለው ሌላው ሰው ግን አሁን በራብም በህመምም በሁሉም ነገር ግን ካቅም በላይ ነው ሰው ማለት ነው ተቸግሮ ነው ያለው በጥቅሉ ማለት ነው ችግር ላይ ነው ያለው እዚህ ትምህርት ቤት ውስጥ ነው ያረፍነው ያው ድጋፉ አሪፍ ነው እኛ ነፍሰ ጡሮቹንም ብዙ ያው እየተንከባከቡን ነው ደህና ነፍሰ ጡሮች ለነፍሰ ጡሮች አሪፍ ነው ግን ወጣቱ በጣም እንትን እያለ ነው አንደኛ ገንዘብ የለውም ሁለተኛ ያው ብዙ ነገር ያስፈልጋቸዋል ልብሳቸው ምናምን አልተቀየረ ከቢያንስ ከአንድ ወር ከ15 ቀን በላይ ሆኖናል ከመጣን ማለት ነው ለኛ እንኳን የተወሰነ ለነፍሰ ጡሮች የሆነ የተወሰነ እገዛ እየተደረገልን ነው ግማሹ በቀበቶ አስሮ ወንዱ በቀበቶ አስሮ ሴቱ በመቀነት አስሮ ነው አንጀቱ ልኮ የወጣው ማለት ነው ያለውማ በችግር ነው ያለው ዛው ነው ያለው በችግር መምጫ አቋጥቶ ነው ወደዚህ ቢኖረው ይመጣል ነበርም እንዴ እና ችግር አለ እንጂ በደንብ እኔ እንኳን እዚህ ውስጥ የተቀበልኩት ነገር እንኳን ወስጄ ለቤት ለማድረስ በምን መንገድ ልሂድ መንገድ የለም መንገድ ዝግ ነው ቢያንስ እዚህ መኮረኒ አለ ፓስታ አለ ሩዝ አለ አሁን እኛ ምን በላው ይሄን ብቻ ነው እዚህ ግን ይሄንንም ለማካፈል ባስብ እንኳን መሄጃ የለም መንገድ የለም መንገድ ተዘግቷል በምን ይጀሰጣቸዋል ያላቸው አማራጭ ያው እኔ እኖራለሁ እነሱ ይሞታሉ